የተወደዳችሁ ተመልካቾቻችን ከሐረሪ ቲቪ የአማርኛ ቋንቋ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም ክልላዊ ዜናዎች። በሐረር ከተማ ሸዋበር አካባቢ በተለምዶ ታይዋን ተብሎ በሚጠራው ሰፈር ለሊት 10 ሰዓት ላይ የደረሰ የእሳት አደጋ በንብረት ላይ ከፍተኛ ጉዳት ማድረሱ ተገልጿል። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ አካባቢው ለበርካታ ዜጎች የስራ እድል የፈጠረና ለብዙዎች ነዋሪዎች የገቢ ምንጭ ሆኖ መቆየቱን አንስተዋል። ርዕሰ መስተዳድሩ በእሳት አደጋው በደረሰ ጉዳት ማዘናቸውን በማህበራዊ ትስስር ገጻቸው አስፍረዋል። መንግስት በአፋጣኝ አደጋውን መንስኤና የደረሰውን የጉዳት መጠን በማጥናት ይፋ እንደሚያደርግም አመልክተዋል። በአካባቢው ጉዳት የደረሰባቸው ዜጎች መልሶ ለማቋቋም ከህብረተሰቡ ጋር አስፈላጊውን ድጋፍ እንደሚያደርግም አረጋግጠዋል። የሐረሪ ክልል ፖሊስ ኮሚሽን በበኩሉ የአደጋውን መንስኤና የደረሰውን ጉዳት መጠን እያጣራ መሆኑን አስታውቋል። በሐረር ከተማ ሸዋበር አካባቢ በተለምዶ ታይዋን ተብሎ በሚጠራው ሰፈር ለሊት 10 ሰዓት ላይ የደረሰ የእሳት አደጋ በንብረት ላይ ከፍተኛ ጉዳት ማድረሱ ተገልጿል። በሸዋበር አካባቢ የደረሰው እሳት አደጋን አስመልክቶ የክልሉ ካቢኔ አስቸኳይ ስብሰባ አካሄደ። የክልሉ ፕሬዝዳንት ጽህፈት ቤት ኃላፊ አቶ ጃሚ መሐመድ እንደገለጹት እስካሁን መንስኤው ያልታወቀ የእሳት አደጋ ተከስቶ በአካባቢው የነበሩትን ሱቆች ከነ ሙሉ ንብረታቸው አውድሟል። የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ ከክልሉ ከፍተኛ የስራ ኃላፊዎች ጋር በመሆን የእሳት አደጋው የደረሰበትን አካባቢ ዛሬ ጠዋት መጎብኘታቸውን የጠቆሙት አቶ ጃሚ የሚመለከታቸው የስራ ኃላፊዎች የተካተቱበት ሶስት ኮሚቴዎችን በማቋቋም በአስቸኳይ ወደ ስራ እንዲገቡ ማድረጋቸውን ገልጸዋል። እነዚህም የደረሰውን የእሳት አደጋ መንስኤ የሚያጣራ ኮሚቴ፣ የደረሰው አደጋ መጠንና ጉዳት የደረሰባቸው የህብረተሰብ ክፍሎች ዝርዝር የሚያጠና ኮሚቴ እንዲሁም አደጋ የደረሰባቸውን ወገኖች መልሶ የሚያቋቁም ኮሚቴ መሆናቸውን አስረድተዋል። ከዚህም በተጨማሪ ከደረሰው የእሳት አደጋ ጋር በተያያዘ ተወያይቶ ውሳኔዎችን ለማሳለፍ የክልሉ ካቢኔ በአስቸኳይ ስብሰባ ማካሄዱን የፕሬዝዳንት ጽህፈት ቤት ኃላፊ አቶ ጃሚ ተናግረዋል። የሀገር አንድነትና ሉዓላዊነት ተጠብቆ የሚቀጥለው ሰላምና ልማት መረጋገጥ የሚችለው ሁሉም ዜጎች በተሰማሩበት የስራ መስክ በሚከፍሉት መስዋዕትነት መሆኑን የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገለጹ። ጳጉሜ 2 የመስዋዕትነት ቀን በሐረሪ ክልል ተከብሯል። ዘገባው የሄኖክ ግርማ ነው። ጳጉሜን 2 የመስዋዕትነት ቀን በሐረሪ ክልል ደረጃ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ፣ የክልሉ ምክር ቤት ዋና አፈ ጉባኤ አቶ ሱልጣን አብዱሰላም፣ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብዱ ጀባር መሐመድን ጨምሮ የሐረሪ ብሔራዊ ጉባኤ አፈ ጉባኤ አቶ ሙሄዲን አህመድ፣ የሀገር መከላከያ ሰራዊት፣ የፌዴራልና የክልል ፖሊስና የሚሊሻ አባላቶች፣ የሀገር ሽማግሌዎችና የሃይማኖት አባቶች በተገኙበት ተከብሯል። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ቀኑን አስመልክቶ ባስተላለፉት መልእክት የሀገር አንድነትና ሉዓላዊነት ተጠብቆ የሚቀጥለው ሰላምና ልማት መረጋገጥ የሚችለው ሁሉም ዜጎች በተሰማሩበት የስራ መስክ በሚከፍሉት መስዋዕትነት መሆኑን ገልጸዋል። የመስዋዕትነት ቀን አከባበር አስፈላጊነት የሀገር አንድነትና ሉዓላዊነት ተጠብቆ የሚቀጥለው ሰላምና ልማት መረጋገጥ የሚቻለው ሁሉም ዜጎች በየተሰማሩበት የስራ መስክ በሚከፍሉት መስዋዕትነት መሆኑንና ፋይዳውን ለማስረዳትና ለማነቃቃት ጭምር ነው። የኢትዮጵያን ታላቅነት ከሚመሰክሩ ጉልህ ታሪካዊ ክንውኖች ውስጥ አንዱ በዘመናት የትውልድ ቅብብሎች በህዝቦቹ አንድነት ነፃነቷንና ሉዓላዊነቷን በመስዋዕትነት ጠብቃ የኖረች ሀገር በመሆኗ ነውም ብለዋል። የኢትዮጵያን ታላቅነት ከሚመሰክሩ ጉልህ ታሪካዊ ክንውኖች ውስጥ አንዱ በዘመናት የትውልድ ቅብብሎች በህዝቦች አንድነት ነፃነቷንና ሉዓላዊነቷን በመስዋዕትነት ጠብቃ የኖረች ሀገር በመሆኗ ነው። ርዕሰ መስተዳደር አቶ ኦርዲን በድሪ አክለውም የመስዋዕትነት ቀን ሲከበር ዛሬም እንደ ትላንቱ በምንከፍለው መስዋዕትነት ኢትዮጵያዊነት በማይናወጥ አለት የተገነባች መሆኗን ለወዳጅ ብቻም ሳይሆን ለጠላትም ለማሳየት ጭምር ነውም ብለዋል። የመስዋዕትነት ቀንን ስናከብር ዛሬም እንደ ትላንቱ በምንከፍለው መስዋዕትነት ኢትዮጵያዊነትን በማይናወጥ አለት የተገነባች መሆኗን ለወዳጅ ብቻ ሳይሆን ለጠላትም በማሳየት ጭምር ነው።
بيتنيو مكبابي لاغرنا لزب دن النسيلو يمي تكايو تاچون ناكالاچون مسوات لادرگو ييچوبيا يكورت اللجوج رسمست دادرو يالاچون يلاك مسگانا نا اكبروت غلصوال ياراري كلل سلام النازد تاست دادر بيرو حلافي اتو تلان وادرا ببكولاچو زاري مند تلان تو ياغراچن سلام لماسفن بتليا يو بوتاوش جگنوش لجوجوا ود مسوات النتن اي يكفلون دميگنيو غلصوال يمسوات النت كان ياغر لوالاوي النتن لماسكبرنا وستاوي سلاموال لمتبك يهو እና ያካል መስዋዕትነትን የከፈሉና ለመክፈል ዝግጁ የሆኑ የጸጥታ አካላትን ምንዘክርበትና የምናመሰግንበትም ነው ብለዋል። እኛም እንደ ክልላችን የሀገር ሉዓላዊነት ለማስከበር እና ውሳይ ሰላምን ለመጠበቅ የህወት ያካል መስዋዕትነት የከፈሉና ለመክፈል ዝግጁ የሆኑ የጸጥታ አካላትን በዛሬ ዕለት የምንዘክርበትና የምናመሰግንበት ዕለት ነው። የተሰጣቸው ሀገራዊና ክልላዊ ግዳጅ ተቀብለው እያበረከቱ ላለው አስተዋጽኦ ለሀገር መከላከያ ሰራዊትና ለፌደራል ፖሊስ አባላት ለክልሉ ፖሊስና ለሚሊሻ አባላትም የቢሮ ኃላፊ ምስጋና ይገባቸዋል ብለዋል። የሀገር መከላከያ ሰራዊት አባላት፣ የፌደራል ፖሊስ አባላት፣ የክልላችን ፖሊስ አባላትና የሚሊሻ አባላት የተሰጣቸው ሀገራዊና ክልላዊ ግዳጅ ተቀብለው ላበረከቱና እያበረከቱ ላለው አስተዋጽኦ እውቅናና ክብር ይገባቸዋል። በመስዋዕትነት ቀን አከባበሩ ውድ ህይወታቸውንና አካላቸውን መስዋዕት ላደረጉ ጀግኖችና ቤተሰቦቻቸው የተለያዩ ድጋፎች የተበረከተላቸው ሲሆን የድጋፍ ሰጪ ተቋማትና የጸጥታ ተቋማትም ላበረከቱት አስተዋጽኦ የምስጋና የምስክር ወረቀት ተበርክቶላቸዋል። ጳጉሜ 2 የመስዋዕትነት ቀንን ስናከብር የኢትዮጵያን ዳር ድንበርና ውስጣዊ ሰላምን ለመጠበቅ የህይወትና የአካል መስዋዕትነት እየከፈሉ ላሉ ለመክፈል የተዘጋጁ ጀግኖችን በመዘከር ሊሆን እንደሚገባ የሐሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጥላሁን አደራ ገለጹ። እለቱን አስመልክቶም ዘማሽ ቤተሰቦች የማበረታታትና የመደገፍ ስራ ተካሂዷል። ዘገባው የአራፋት ስማን ነው። አብስራስ ሰገር ተጨማሪ አላት። ጳጉሜ 2 የመስዋዕትነትን ቀን ስናከብር የኢትዮጵያን ዳር ድንበርና ውስጣዊ ሰላምን ለመጠበቅ ህይወትና ያካል መስዋዕትነት እየከፈሉ ላሉና ለመክፈል የተዘጋጁ ጀግኖችን በመዘከር ሊሆን እንደሚገባ የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጥላሁን ዋድራ ገለጹ። እለቱን አስመልክቶ ዘማች ቤተሰቦች የማበረታታትና የመደገፍ ስራ ተካሂዷል። ጳጉሜ 2 የመስዋዕትነት ቀንን ስናከብር የኢትዮጵያ ዳር ድንበርና ውስጣዊ ሰላምን ለመጠበቅ ህይወትና ያካል መስዋዕትነት እየከፈሉ ላሉና ለመክፈል የተዘጋጁ የጸጥታ አካላትን በ መዘከርና ህግና በመስጠት ሊሆን ይገባል ሲሉ የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጥላሁን ዋድራ ገለጹ። ኢትዮጵያ አንድነትና ሰላም ሉዓላዊነት በዱር በገደሉ በብርድ በሐሩር ሳይበግራቸው አጥንታቸውን ከስክሶ ደማቸውን አፈሶ ውድ ህይወት ዋጋቸውን ለኢትዮጵያ ከፈሉና በመከላ ላይ የሚገኙ የመከላካ ሰራዊት የፌደራል ፖሊስ የክልሎች የክልላችን ፖሊስና የክልላችን ሚሊሻ ላበረከቱት እና ያበረከቱት ላሉት አስተዋጽኦ እቁና እና ክብር በመስጠት በተለያዩ ስነ ስርዓት የምናከብርበት መርሃ ግብር ነው። እለቱን የኢትዮጵያ አንድነትና ሰላምን ለማስጠበቅ በመስዋዕትነት የከፈሉና እየከፈሉ ለሚገኙ በተለያዩ የጸጥታ አካላት እውቅናና ክብር በመስጠት የተለያዩ መርሃ ግብሮችን የሚከናወኑበት እለት መሆኑን ኃላፊው ገልጸዋል። የእለቱን መከበር ወጣቱ ትውልድ ከእናት አባቶቹ እንዲሁም ወንድም እህቶቹ ትምህርት በመውሰድ የሀገሩ ሉዓላዊነት እንዲጠብቅ ከማድረግ አንጻር ሰፊ አስተዋጽኦ እንዳለው የገለጹት ኃላፊው እንደ ወጣቱ ሁሉ ከሀገሩ ጎን በመቆም የበኩላቸውን አስተዋጽኦ ማበርከታቸውንና የበለጠ ለመስራት አላማ እንዳላቸው ገልጸዋል። ባለፉት ጊዜ ስና እንደ ክልላችንም የክልላችን ወጣቶች በሀገር መከላከያ ውስጥ ያላቸው ድርሻ በፌደራል ፖሊስ አካባቢ ያለው ድርሻ ከማሳደግ አንጻር የተሰሩ ስራዎች ነበሩ። ለአብነት በዚህ በ2015 ለሀገር መከላከያ የሰጠንን ኮታ ከመቶ በላይ በመሸፈን ወጣቱን ትውልድ መልምለን ወደ መሰልጠኛ በመላክ ከመከላከያ ጋር እንዲቀላቀሉ ማድረግ ተችሏል። ስለዚህ የክልላችን ወጣት እንደሌላው የሀገራችን ክልል ወጣቶች ሁሉ ተሳትፎ በአገር ሉዓላዊነት የሀገርን ድንበር ከመጠበቅ አንጻር ተሳትፎአቸው እየጨመረ ይገኛል። አሁንም የበለጠ መስራት ይኖርብናል የሚል
አላማ አለን። የመስዋዕትነት ቀንን ስናከብር ወጣቱ ትውልድ ከአባቶቻችን የተረከብነውን ሀገር ለመጪው ትውልድ ጠብቆ ማስተላለፍ እንዳለበት በማሰም ሆኑን እንዳለበት ኃላፊው አክለው ገልጸዋል። በመጨረሻም አሁን ያለንበት ሁኔታ በክልሉ አንጻራዊ ሰላም መኖሩንና ሰላም ሊገኝ የቻለው በህዝብ ተሳትፎ በመሆኑ ያለውን ሰላም ወደ አጠናክሮ ለመቀየር ህዝቡ ተሳትፎን ማሳደግ እንዳለበት ኃላፊው መልእክታቸውን አስተላልፈዋል። አሁን አጠቃላይ ያለው ሁኔታ እንደ ክልላችን አንጻራዊ ሰላም አለ። ይሄ አንጻራዊ ሰላም ሊመጣ ይችላል በህዝቡ ተሳትፎ ነው። ህዝቡ አከባቢውን በመጠበቁ ጸጉር ለውጥ ሲያይ ለጸጥታ አካል ድጋፍ በማድረጉ በመጠቆሙ የአከባቢን ሰላም አከባቢን ሰላም አንጻራዊ ሰላም አለ። ይሄን አሁን ያለው አንጻራዊ ሰላም ከጃችን እንዳይወጣና ወደ አውንታዊ ሰላም ወደ ጠንካራ ሰላም እንዲመጣ ህዝቡ ተሳትፎውን የበለጠ ማሳደግ አለበት። ለሀገርና ለህዝብ መስዋዕት መሆን ታላቅ ጀግንነትና ክብር ነው ሲሉ የሐረሪ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ገናናው ጥበቡ ገለጹ። የመስዋዕትነት ቀን ሲከበር ለቆሙለት ዓላማ መስዋዕት የሆኑ የጀግና ቤተሰቦችን በመደገፍ ጭምር ሊሆን እንደሚገባ አመላክተዋል። ዘገባው የሄኖክ ግርማ ነው። ጳጉሜ 2 የመስዋዕትነት ቀን የኢትዮጵያን ዳር ድንበርና ውስጣዊ ሰላምን ለመጠበቅ የህይወትና የአካል መስዋዕትነትን የከፈሉና ለመከፈል የተዘጋጁ የጸጥታ አካላትን የምንዘክርበትና የምናመሰግንበት ነው። ባረሪ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ገናናው ጥበቡ እንደሚሉት መስዋዕትነት ከህይወትና ከአካል መስዋዕትነት ባሻገር ለህዝብና ለሀገር በጽናት መቆምን ጨምሮ በየትኛውም ቦታ በመናከናውናቸው ተግባራት ለቆምንለት ዓላማ ቃላችንን ጠብቀን ውጤታማ መሆንን ይጠይቃል። ከጥንትም ጀምሮ እስካሁን ድረስ ሀገራችንን ለማጽናትና የህዝቦቿን ሰላም ለማስጠበቅ በርካታ መስዋዕትነቶች ተከፍሏል እየተከፈለም ይገኛል ያሉት ምክትል ኮሚሽነር ገናናው ባረሪ ክልልም ለቆሙለት ሀገራዊ ዓላማ ውድ ህይወታቸውን መስዋዕት ያደረጉ በርካታ ጀግኖች መኖራቸውንም ይናገራሉ። የሀገርን ዳር ድንበርና የህዝብን ሰላም ለማስጠበቅ መስዋዕት ትልቅ ክብርና ኩራት መሆኑን የገለጹት ምክትል ኮሚሽነሩ ፖሊስና ሌሎች የጸጥታ አካላት ከሀገርና ከህዝብ የተጣለባቸውን አደራ ለመወጣት መንግዜም ዝግጁ መሆናቸውን ጠቅሰዋል። የመስዋዕትነት ቀን መከበሩ መንግስትና ህዝብ ለጸጥታ ኃይሉ ምን ያህል አክብሮት እንዳለው ያረጋግጥንበት ነው ይላሉ ምክትል ኮሚሽነር ካናናው። የመስዋዕትነት ቀን ሲከበር የጸጥታ አካሉ የተሰጠውን ተልእኮ በአግባቡ እየተወጣ እንዲሁም የሀገርን ዳር ድንበርና ውስጣዊ ሰላምን ለማስጠበቅ መስዋዕት የሆኑ የጀግና ቤተሰቦችን በመርዳት ብሎም ጀግኖች መስዋዕት የሆኑለትን ዓላማ በማስቀጠል ሊሆን እንደሚገባ መልእክታቸውን አስተላልፈዋል። በአባት እናቶቻችን ደምና አጥንት ታፍራና ተከብራ የኖረች ሀገራችን ኢትዮጵያ አሁንም ከፍተኛ መስዋዕትነት ከነ ክብሯ ትቀጥላለች አሉ በፌሪ መከላከያ ሰራዊት የምስራቅ እዝ ጠቅላይ መምሪያ ሰራዊት አባላት። ጳጉሜ 2 የመስዋዕትነት ቀን ለሀገር ዳር ድንበርና ሰላም የተዋደቁና እየተዋደቁ ያሉትን በመዘከር ተከብሯል። ዘገባው የሄኖክ ዘነበ ነው። እናት ሀገር ኢትዮጵያ በ3011 ምሁራን እንደሚሉትም በ5ና በ6000 ዘመን ታሪኳ ተወራ ተገፍታ እንጂ የትኛውንም ሀገር ድንበር ገፍታና ወራ እንደማታውቅ የታሪክ ድርሳናት ያስረግጣሉ። ታዲያ በዚህ ረጅም ዘመን ታሪኳ ጣላቶቿን ከነተላላኪዎቻቸው አሳፍራ መልሳለች። ለዚህም ኩፊትና መተማ ጋላባት አውደ ውጊያዎች ላይ የሆነውን ሱዳን ማህዲስቶችን ጉራና ጉንደት ላይ ግብጾችን አለፈ ሲልም የመላው የዓለም ጥቁር ህዝብ የነጻነት ቀንዲል የሆነውን አደዋ ላይ ጣሊያኖችን ቀረብ ሲልም በካራማራ ላይ የሆነውን ሶማሊያዎችን መጠየቅ በቂ ይሆናል። በእነዚህና በሌሎች ባልጠቀስናቸው በርካታ ወደ ውጊያዎች የተገኙ ድሎችም ኢትዮጵያን ዳር ድንበርና ሉዓላዊነቷን አሁንም ድረስ አስጠብቆ ቆይቷል። ይህ ታሪክ ብቻ ሆኖ የቀረ ሳይሆን በእኛም ትውልድ ተደግሞ ተመልክተናል። ለዚህም በሰሜኑ የሀገራችን ክፍል በነበረው የህግ ማስከበር ዘመቻ የተሰለፈውን የኢትዮጵያ ታሪካዊ ጠላቶችና የምዕራባውያን ስውር እጅ ተቆርጧል። ታዲያ በዚህ ሁሉ የኢትዮጵያ ተጋድሎ ታሪክ ውስጥ የአሁኑ ትውልድም ሞራልና ልዕልና ኖሮት ጂጂ እንዳለችው ሰው ሊኖር ሰው ሞቷል፣ እልፎች በዋጋ ሊተመን የማይችል መስዋዕትነትን ከፍሏል። የሰው ልጅ ጊዜውና ንብረቱን ሰውቶ ብቻ ሀገር በሁለት እግሯ ትቆማለች ማለት አይቻልም። አስፈላጊው መስዋዕትነት የሚጠይቀው ቦታ የህይወት መስዋዕትነት ይከፈላል። አሁን ህይወትን በሁለት ልታይ ትችላለ። አንዱ ላይፍ የሚባለው ነው። አንተ በፈለግከው ሰዓት ሄደ ከጓደኞች ጋር ቁጭ ብለህ አንድ ሁለት እያልክ ልትጫወት ትችላለ። ይሄ ላይፍህ ነው። አንተ በፈለግከው ሰዓት ማግባት መውለድ ምን ማለት ትችላለህ። ይሄ ህይወትህ ስለሆነ ማለት ነው። ሰራዊቱ ይህንን አያደርግም። ሚስቴም ልጄም እናቴም ኢትዮጵያ ነች ብሎ
إثيوبيا عندك تاسك برلاد عندك برلاد بمت فلقة وبوتها هونال السبب ما يفلقة وبوتها سايهم سلز إهينيون هيوتون مسؤات أدرقوان ليلة استنفاسنا كمسؤات النتميكوتر يمتش الرشاو بهيوت على منورنا مسؤات النتميكفلو أنت إثيوبيا نود داله للتلتجلي هونال يعي فري مكلاك يا سرايوت جن إثيوبيا مودرون بعافو سايهون ميغال سلة بقى هيوتونم جمر بمستات سلوانا يا مكلاك يا سرايوت عشين مسؤات يمي هون بات النجار يعقل لمن ندمي هون يعقل ما شيء ندمي هونم جمر يعقل سلزيح إثيوبيا بمسؤات النت يتجنب باج تلك حجر عندما هنا بزي هيدا توست سرايتم يا قول لا مسوات النتية كفلا يا مطال مالة انشلالا مسوات النت سيبال بركاتا مقالج او تشالوت لمسالي مكالاكي عند تلك برينسيبال لو لابد من يتكالي لال فتشالا متان وطاتو هي مكالاكي سرايت افريكا نايدلم على من يمينكتكت جيغن النتو على ما كفوك نايت ستونو يا مالت من مالت نو بتشعل متن أكالي يقود لال هيو تي ألفال ويم دغمو دكام يام بركة كن يالبلو يميسا غانا يم بك ألم لميسات أو قداج يتن يون مسوات نتاكال مقدل بيهون مسوات بيهون كبادنا كالال يتبالو أكالاو يقوداتوش بياقات أموتم كسو مقودات باشاقر يستوالا يمي هدو نگر اني بمقوداتي هاقر سلام هون چوي يا هاجر في اللاجوت بمفلجوا منجد يقتل علوي يمي لو قال هو نبكر بس راويته يمي كفلوا مسوات النت بقالات بني أقم درجاته لنا بقالات تجلس يمي ترس نجار عدلهم وتدر بتكلا ستة وتكلا يمي جاب وده وتدرنا بعمنو براسو لهاجر يا جل جلالو لهزبي يا جل جلالو اسك مسوات النت دمت أبتا كفلوا اللوبرو يمي جابانو هي توداجنا ورك أما يوتدرنا سرانو يهنن ستاترك لهاجر كبر اسالف يسطالو بريلوش مسكوش كمسمرى هاجرين اسكبرالونا لهزبي زب قمالو مسواتنت بكفل بزي بوتدرنا بغبا يبلطه حزبين اغلغلالو بلو هيوتون اسكمستت يمي سايساسا يمي سرا يغبا يمي تاغل يمي وادق يمي كلاكل لاعلاينوتن يمي اسكبر وتادر معناتنو مسوات النت فرجة بزنو جغناو يهاجر مكلاكي اسرايوت ايكفلا يالو مسوات النت مولومان النتونا حيوتونو او وطات النت ازي تسوتوال يافلا النت وز لهاجر تنطفطفوال يبيتسبنا فقوتنا فكر لهاجر نصانت ولال سرتو يمادق اقم اوقتنا كلوت بنصا لهاجر لو علايونت يالسست تسطوال مچوتنا تدلا دستانا تزنانوت ولدو يمسام طلق فلاغوت لهزب سلامنا لهاجر دار دنبر مكبر يهونتان تنفقوتال كزي الفوم يمچرشاو استنفاس دمنا اطنت مسوات يزي هلو مدم دميا ماكرو تاديا تاليك يهاجر فكرنو انجدي هاون عندنا اگر عبزته ستوهد لزا متكفلو مسوعت النتال عبزته ما انباب ميود دسو بزونا اگروش مسرات يالبت يتونا جيزيون قلبتون هلو نمينار جون وده ما انباب يزود ترال مات عبزته هيتوبيان ستوهد يفكرهن مجرشات أجمع التاسعيو بمسوعة النت ما مالتنا مسوعة النت مالت مموت بتشاد اللم لم تودون أجر مسوعة بتشاد اللم كذاب فيت بزو مسوعة النت تكفل على كده من ده تقولنا يجزي مسوعة النت تكفل على يجنز مسوعة النت تكفل على يهيوت مسوعة النت على هيوت مالت نورو ينورو مسوعة النت على عهوني عم تبلت أنت ميستر ليجيه غربيت تسباس باچو بنا يتطاچو انكوانا درسا انكوانا درساچو بمتبابالو بساعات يفيري مكلاكيا سراويت انت اندزي دستهنيا اندتهون چاكا نو انت اندزي دستهنيا اندتهون يتفالما نو ايهي مسواتنت نو مسواتنت نو بقلالو لتمزنو يما تچلو مسواتنت معناتو أنت لسرحن بأقبابو لما وطأت كتستهي 8 ساعات جزي بتجعماري يجزي مسوعة النت كفله
لهاجره تسرعله سرعته دقمو هاي راس ساعات نوم يسرعوا هي جزيمة ساعات النتمو بمان يوم ساعات النبوتة يسرع ليلا ويهيوت مساعات النتمو عند تبابالنا سلزي يهيوت مساعات النتم يمي كفلو الجيب بتأم عبزته لم يودات حاجرو يمي هنو بكبرنو يهن مساعات النتم يكبروا راسونه مالتنا إثيوبيا يمش رشام الشيك يبرز زنقة يهونو يهاجر مكلاك يا سراويت أهونم يهاجرن يوست سلامنا دار دنبر كماسك برارفو بتريايو يالم هاجرات سمارتو سلامن لماسك بربمي الرجو تقدلو بعلم أوك النانيا جنية يهاجر كرات مهونون كتلول تاريا بيا أودوك ياو لما يسمى زقبات شورلوش ميستر كاباتو شو يورسو بزمنات مكاكل أي تجنب بايمتاو سنة لبوناي ويكرنو بالنيل يمن الساساتي هونم إنجريه إثيوبيا بزمنوا بزمنوا إيفن يمنجست هواكر وده سوستشي منعمل عمتي وانا تعال منجستن كوني كتواكر ربات مالتنا بزيهو لو زمنوا وده ما توصل سايميت أجو ماريوش هالوقت ينني ماريوش وان نيا سرتشو ينبرو يهاجر له على وينتنا كبر متابعنا سلذي أي توبيا تاريخ يتجاد له تاريخنا يفرج مكلك يا سرائيل أهون لهاجر عند النت النكبر يمي ودقو يتنت عباد وتشو سيادر جود ينبرونه ياسكت عليهنلو عباد وتشين لهاجر أشوك كبر سيلو تربوال تتأمتوال ترزوال يعلى دموز يعلى جامع يعلى لبس يعلى مكينة يا لبكي مساري هيوت هاتشو ليساتو وردن دورد بوتات بالو بوتا هيدو توارد كوان بكفلوت مسوات النتم بادر غوتا غادلوم اهون يا افريكا انس اباراكي يمتبال هاجر اسركبونا ايهي بيزمنو يتدرغو تغادلو لا أهونو تولد سنك خونو يا الشنف باينت يا البقر باينت عندهم يلو على وينت نينت أنت كبر مجلج أهونو سكان رزقت تلوان يا أهونو تولد كاتن تعباتو تشو سوارد سوارد يمت تاون إثيوبيا وينت إياس كتلانو ميجينيو يا أهونو تولد سياس كتل السج أمرونو مياس كتلو የትኛውም የአውሮፓ ሀገራት አፍሪካ ውስጥ ሲመጡ አፍሪካ ውስጥ ሲገቡ እንደ ኢትዮጵያውያን ባህልና ጀግንነት የሚያከብሩት የሚደመሙበት የለም ኢትዮጵያዊነት በራሱ ደማችን ውስጥ ይመስለኛል ያለ ያባቶቻችን ጀግንነት ባደዋ ድል በታየው በተለያየ ሀገራዊ አውደውጊያዎች ላይ ስታይ በባዶግራቸው በዚህ ሰው ሰራሽ በዚህ ምንድነው የሚባለው ዘመናዊ ባልሆነ የጦር መሳሪያ ታሪክ ሲሰሩ እናያለን በጣም ታሪክ ሲሰሩ እናነባለን ያባቶቻችን ገድል ሀገር መምራት ዱላ ቅብብሎሽ እንደሆነ ይታወቃል ስለዚህ ይሄን ዱላ ቅብብሎሽ ሀገር መምራት ፕሪንሲፕል ካባቶቻችን ነው የተማርነው ያባቶቻችን ጀግንነት በእነሱ ውስጥ ያለው ደም በእኛም ውስጥ አለ ስለዚህ ካባቶቻችን የወረስናትን የተረከብናትን ሀገር እኛ ምን ጠብቃታለን እንሞትላታለን ኢትዮጵያ ማለት በአባቶቻችን ጥንት አባቶቻችንና አያቶቻችን ያስረከቡን ሀገር ናት ከነሱ የወረስነው ከነሱ ተቀብለን እኛም የበኩላችንን ለመወጣት በወጣትነታችን ለማር ተምሮም እዚህ ማደግ እንደምችል ያውቃል ግን ደሞ በበለጠ ከሲቪሉ ላይፍ በበለጠ ለሀገሬ ብዋደቅ ይሻላል መስዋዕትነት ቢከፍል ይሻላል የሚል አገራዊ ፍቅር በመነሳት ነው ወደዛ ትግል የሚጋው ውጣውረዶች አሉ ብርዱ አለ ሌላ ሌሎች ነገሮች አሉ እነዚህን ተቋቁሞ እስከ መስዋዕትነት ህይወት በመስጠት ለወታደር መውጣቱ ራሱ የራሱ ተነሳሽነት ሀገራዊ ፍቅሩ አባቶቻችን ይወረስነው ባህል ሴቶች አሉ እነሱን መሰረት አድርገን ነው ወደ ወታደርናው ወታደሩ ለመስዋዕትነት ዝግጁ ሆኖ ማለት ይህ ዘመናትን የዘለቀው የተጋድሎ ታሪክ ለቀጣይ ትውልድ የማስተላለፉ ስራም አሁንም ቀጥሏል ምክንያቱም ሀገር በትውልድ ቅብብሎች ጸንታ ትኖራለች ጥ
ጥሩ አስተዋጽኦ ላበረከቱ ሰራተኞች ውቅናና ማበረታቻ መስጠት በቀጣይ በመነሳሳት የበለጠ ምርታማ እንዲሆኑ እንደሚያግዛቸው የሐረሪ ክልል ግብርና ልማት ቢሮ ምክትል ኃላፊ አቶ ነስረዲን አህመድ ገልጸዋል። ቢሮ ጥሩ አፈጻጸም ላስመዘገቡ ወረዳዎች ውቅና ሰጥቷል። ዘገባው የዲኒ መሐመድ ነው። ገዛኛ ራጌ ተጨማሪ ያለው። የሐረሪ ክልል ግብርና ልማት ቢሮ ጥሩ አፈጻጸም ላስመዘገቡ ሰራተኞችና በግብርና ዘርፍ ጥሩ አፈጻጸም ላስመዘገቡ ወረዳዎች ውቅና ሰጥቷል። በውቅና መስጠት ስነ ስርዓት ላይ ንግግር ያደረጉት የቢሮው ምክትል ኃላፊ አቶ ነስረዲን አህመድ የውቅናና ማበረታቻ ዋና ዓላማ ሰራተኞች በቀጣይ የበለጠ ያገልግሉት መንፈስ በመላበስ ጥሩ ስራ እንዲሰሩ ማድረግ ነው ብለዋል። ከዚህ ጋር ተያይዞ 2015 ላይ ከዚህ ከአገልግሎት ጋር ተያይዞ ጥሩ አፈጻጸም ያሳዩ ተብሎ በኮሚቴ ተለይቶ የሚሸለሙ ሰራተኞች ስላሉ በዛሬው ቀን ሽልማት ወይንም እውቅና ብለነው በቀጣይ ደግሞ ጥሩ አፈጻጸሞችን ያላቸውን ከዚህ የተሻለ አገልግሎት በ2016 እንጠብቃለን። አገልግሎት ስንል ደግሞ ህዝቡን ማገልገል ከብሬታ መሆኑ ነው። ህዝቡን ስታገለግል የቢሮ ኃላፊ ብቻ ሳይሆን ከጥበቃ ሰራተኛ እስከ ኃላፊ ጋር ያለው ቼን ጥሩ መልካም ፊት ማሳየት አለበት ለተገልጋዩ ማለት ነው። ቅድሚያ ሲገባ ከጥበቃ ሰራተኛ መልካም ፊትና በጎ ካላገኘ በገባ ቁጥር እየተጓደተ ማለት ነው መልካም አስተዳደር ችግሮችን ይፈጥራል። ኃላፊም ሰራተኛው ሲቀጠር ወይ ኃላፊነት ሲሰጠው እያንዳንዱ የገባ የራሱ ቃል አለው። ያልን ቃል ደግሞ ሳንፈጽም ስንቀር ምን እንፈጥራለን? የመልካም አስተዳደር ችግሮችን ማለት ነው። እነዚህ የመልካም አስተዳደር ችግሮችን የመፍታት ከጥበቃ እስከ ኃላፊነት ተቀናይቶ መስራት አለበት። በስነ ስርዓቱ ከመስክር ወረቀት እስከ ኮምፒውተር ማበረታቻ የተሰጡ ሲሆን ለሶፊ ወረዳ ኮምፒውተርና ላፕቶፖች፣ ለኤረር ወረዳ የውሃ መሳቢያ ሞተር ተበርክቷል። ትላንትና ሁለት የአገልጋይነት ቀን ምክንያት በማድረግ በቢሮው የተለያዩ ስራዎች መሰራታቸውንም ኃላፊው ገልጸዋል። በሌላ በኩል ሊያጋጥም የሚችል የማዳበሪያ እጥረት ለማካካስ አርሶ አደሩ ተፈጥሯዊ ማዳበሪያ መጠቀም እንዲችል ባለሙያዎች በትኩረት እየሰሩ መሆኑን ገልጸዋል። በዚህ በአገልግሎት ቀን ቀጥታ ያዞ ዛሬ የሰራ ነው። አንደኛ 12 ሰዓት ጀምሮ የጽዳት ዘመቻ ስራ ማለት ነው። ግቢ ውስጥ ነው ማጽዳት የተጀመረው። ሁለተኛ ደግሞ በሁሉም ቀበሌ ወረዳዎቻችን ላይ የአቀንጨራ ወይም ማረመዛ የሚባለውን የማረም ስራ ተሰርቷል። እንዲሁም የእንስሳት ክሊኒኮች የነጻ አገልግሎት ስራ ተሰርቷል ማለት ነው። ዛሬ በተመሳሳይ ደግሞ በግብርና ስራ ውስጥ ያሉት ትላልቅ ችግሮች አንደኛ የግባት አቅርቦት ጋር ተያይዞ እንዲሁም የኤፍቲሲ ጋር ተያይዞ ችግሮች አሉ። አርሶ አደሩም ያነሳው ይህንን ለመቅረፍ ምንድን ነው ዛሬ የተሰራ? አንደኛ ኮምፖስት የማስተማር ስራ በኤረር ወረዳ ተሰራ። ሌላ ደግሞ በቀጣይ የሚሰራ ዩኒየኖችን የማጠናከር ስራ፣ ዩኒየንን አጠናክረን የመልካም አስተዳደር ችግር እንደ ግብርና እንፈታዋለን ብለን ያቀድነው ስራዎች ናቸው ማለት ነው። ግብርና ደግሞ ቴክኖሎጂና አሰራርን ማዘመን ግዴታ ይሆናል ምርትና ምርታማነትን ለማሳደግ። የግብርና ምርትና ምርታማነትን ለማሳደግ ሁሉም በርብርብ ሊሰራ ይገባል ብለዋል። ተመልካቾቻችን ከሐረሪ ቲቪ ዜናዎቻችን እንደቀጠሉ ናቸው። ወደ አገር አቀፍ ዘገባዎች ሸጋገር። አገር ያለ መስዋዕትነት አትጸናም፣ መስዋዕት የሆኑትንና ቤተሰቦቻቸው ሊከበሩ ይገባል አሉ አቶ ተመስገን ጥሩነ። በሌላ ዜና ኢትዮጵያ በዘመናት ሂደት ትውልዶች በአኩሪ ገድላቸው ያጸኗት የጋራ ቤታችን ናት የመንግስት ኮሚኒኬሽን አገልግሎት። እነዚህንና መሰል አገር አቀፍ ዘገባዎች በተከታይነት ይቀርባሉ። አገር ያለ መስዋዕትነት አጸናምና መስዋዕት የሆኑ ኢትዮጵያውያንና ቤተሰቦቻቸው ሊከበሩ ይገባል ሲሉ የብሔራዊ ደህንነትና አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ተናገሩ። ዛሬ ጳጉሜን 2 ቀን የሚከበረው የመስዋዕትነት ቀን በአገር መከላከያ ሰራዊት ጠቅላይ መምሪያ ግቢ ውስጥ የዕለቱ ክብረ እንግዳም አቶ ተመስገን ጥሩነህ ተገኝተው ማንኛውም አገር ያለ መስዋዕትነት አልተገኘም፣ እኛም በመንከባከብ ጀግኖቻችንን እናከብራቸዋለን ብለዋል። መስዋዕትነት ቀንን ስናከብር የመስዋዕትነትን ቤተሰቦች መንከባከብ
كم تمرو سيلوم تناغروال لتنتاويت إتوبيا جغنوش عربانيوش مهبر اندهم لا فيدرالنا لكل ليس أتتا أكالات يمسكان شلماتم تبرك طوالي بمرحا قرولاي يمكلاكيا منستر ديتا مارتا لويجي يا إتوبيا بيراي مراجا دهننت أغل قلوت واننا ديريكتر أتو تمسغن ترونا يتور حيلوش مكتل تقلاي تاماجوشم جنرال أبباو تادسن يا جنرال مكوننوش يا فيدرال يس أتتا كفتانيا مراروشنا ليلوش منغروش تغين طوالي ببعلا كبابروم اسكاون لإتوبيا لو عالاويناتنا كبر وده يوتا چون يسابو يسارويتو عبالاتنا ليلوش يس أتتا كالات يمي ذكروبت اندهم يمي تاووسبت ألات مولوم تغل سوال إثيوبيا بزمنات هيدات تبلو دوش بأكري غرلاتشو يصنو تيغارا بيتاجنات سيلو يه منغس كومنيكيشن أغل قلوت قلت يه منغس كومنيكيشن أغل قلت واغمين هملاتي مسواتنات كانن أسمال كتو ملك تاستن الفوال يه عمتو ملوك عالم اندام يكتلوم كربوال يه زاريون يه واغمين هلات سننا كبر كتلان تسكا زاري يه إثيوبيان اندنتنا لو علاوينت لماس كبرنا لماسنات يتكفلون مسواتنات بماسبنو أغراجن إثيوبيا بي زمنو لكبروانا لو علاوينتوا يتكفللات مسواتنات زمن تشاغاري يه هاجر منغست غنباتا اندتادابرم ادرغواتال هبرا بيراوي اندنتو انديتناكرم مسرتلوال لهاجر اندنت لديموكراسي سرات غنباتانا لاونتنيا فيدراليزم يتكفلو مسواتنتوچ زاري لاي اجيك بزو فريوچن افرتوال باهون وقت لهاجر اندنت لديموكراسي سرات غنباتانا لاونتنيا فيدراليزم يتكفلو مسواتنتوچ زاري لاي اجيك بزو فريوچن افرتوال باهون وقت ايتيوبيان سلام لماراغاغت يهاجرن اندنت لماسقطال انديهم ولنتنا ብልጽግናን ለማረጋጋት በየዘርፉ መስዋዕትነት እየተከፈለ ነው በተለይም የህዝብ መከታ የሀገር አለኝታ የሆኑ ጀግናው የመከላከያ ሰራዊታችን የመጨረሻው የሀገራችን ምሽግ ሆኖ በመስዋዕትነት ሀገራዊ አንድነትን እያጸናም ይገኛል የፌደራልና የክልል የፖሊስ ጸጥታና ደህንነት ኃይሎችም በሙሉ ኢትዮጵያን ለማጽናት በየቀኑ መስዋዕት እየከፈሉላትም ይገኛሉ ሀገርና ህዝብን ወደ ላቀ የብልጽግና ከፍታ ለማሻገርና በሄራዊ ጥቅማችንን አስከብሮ ማቆየት የሚቻለው ለሀገር ميكافال مسواتنات نو ماكلاوي يأز سنسلوتو يتتبك حاقراوي يتتتا مواكرن دي تناكر يميكافالون حاقراوي مسواتنات مجنزبنا او كنا مستاتم ياسفل لغال يولد شاسرا مست يبقاقمين هولد يمسواتنات كانن سنناكبر جاقنو جاچنن يكافالوتن مسواتنات ماكبرنا مزكرم يقبال حاقر كازي قوتواي متتايقون هلو لما بركت يميتبك ابنن مسواتنات لمكفال مزقاجتم يقبال بتاليم ايتيوبياويان بتاليايو ክርስቶ ሆነው ለሀገር ሰላምና ለህዝብ ደህንነት መስዋዕትነት እየከፈሉ ያሉ የጸጥታ ኃይሎች እንደተለመደው ፍቅሩን ድጋፉንና አብሮነቱን አጠናክሮ ሊቀጥል ይገባል መላው ኢትዮጵያውያን እንኳን ለጳግሜን 2015 የመስዋዕትነት ቀን አደረሳችሁ ኢትዮጵያ በልጆቿ መስዋዕትነት ታፍራ ተከብራ ለዘላለም ትኖራለች ሲሉ የመንግስት ኮሙኒኬሽን አገልግሎት እንገልጻለን ኢትዮጵያ ሰንደቋን ከፍ የሚያደርጉ የጸጥታ ኃይሎችና ዜጎች አሏት የፌደራል ፖሊስ ኮሚሽን ኢትዮጵያ ከትውልድ ወደ ትውልድ ባሳለፈቻቸው ወቅቶች የተለያዩ ፈተናዎች ቢገጥሟትም ሰንደቋን ከፍ የሚያደርጉ የጸጥታ ኃይሎችና ዜጎች እንዳሏት የፌደራል ፖሊስ ኮሚሽን አመለከተ በኮሚሽኑ በመስዋዕትነት የምትጸና ሀገር በሚል መሪ ሐሳብ ውይይትና ምክክር ተካሂዷል መስዋዕትነት ሀብትና ዕውቀትን ለሀገር ክብር በማካፈል በጎ ዋጋ ማሳየት መሆኑን በመድረኩም ተነስተዋል የመስዋዕትነት ቀን ሲከበር የሀገር ዳር ድንበርን በመጠበቅ ሉዓላዊነትን በማስጠበቅ ሀገርን ያቆዩ ጀግኖች አባቶቻችንን በማሰብ መሆን እንዳለበትም ነው የተገለጸው ኢትዮጵያ ከትውልድ ወደ ትውልድ ባሳለፈቻቸው ወቅቶች የተለያዩ ፈተናዎች ቢገጥሟትም ሰንደቋን ከፍ የሚያደርጉ የጸጥታ ኃይሎችና ዜጎች እንዳሏት በፌደራል ፖሊስ ኮሚሽን የህግና ሰብአዊ መብት መምሪያ ኃላፊ ረዳት ኮሚሽነር ፋሲል አሻግሬም ተናግረዋል ሀገር ነጻነቷንና ታሪኳን የጻፈችው መስዋዕትነት ተከፍሎ በመሆኑ አሁንም በጀግኖች ልጆቿ ዋጋ ተከብሮ ለማቆየት ሁሉም ሐላፊነቱ መወጣት እንደሚገባም ረዳት ኮሚሽነሩ አንስተዋል በመድረኩም የፌደራል ፖሊስ ኮሚሽን አባላትና አመራሮች ተሳትፈዋል ወደዳችሁ ተመልካቾቻችን ከሐረሪ ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር ከቀሪ የሐረሪ ቲቪ መሰናዶች ጋር መልካም ቆይታ